ያው እንግዲህ እንደምታዩት ይሄ የሰራ ነው፣ የክሬም ሾርባ ነው። በጣም እጅግ ጣፋጭ የሆነ ሾርባ ነው። እንግዲህ ይህንን አሰራሩን አብረን የሰራ ነው። ሁላችሁም ደግሞ ሰርታችሁ ቀመሱት፣ ትወዱታላችሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰባችን ሁኑ። አስተያየታችሁን በኮሜንት ላይ አስቀምጡልን። በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። እግዚአብሔር እንግዲህ ከምናየው ከምንሰማው ክፉና አሰቃቂ በሽታ ሁሉ ወገናችንን፣ ሕዝባችንን ይጠብቅልን። ሀገራችንን ሰላም ያደርግልን። ሀገር ሰላም ሰላም ለእናንተ ይሁን። የተከበራችሁ የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ የወላዲት አምላክ የድንግል ማርያም መስራት የበረከት ልጆች፣ የጽዮን ማርያም ልጆች ዩቱብ ቻናል ተከታታዮች በሙሉ እንደምን ከረማችሁ? እንዴት አላችሁ? በያላችሁበት የክርስቶስ ሰላም የወላዲት አምላክ የድንግል ማርያም የእናትነት ፍቅሯ ጣዕሟ ከሁላችንም ጋር ይሆን እላለሁኝ። ዛሬ የማሳያችሁ የክሬም ሾርባ እንዴት እንደምንሰራ ነው ማለት ነው። እንግዲህ በመጀመሪያ የማህበራችን ቤተሰብ ያልሆናችሁ ማህበራችንን የጽዮን ማርያም ልጆች ማህበርን ሰብስክራይብ በማድረግ ቤተሰብ ሆኖ በምንሰራቸው በምናቀርባቸው መንፈሳዊ ስራዎች ላይ አስተያየታችሁን ለግሱን፣ ላይክ አድርጉልን። እንደዚህ አልፎ አልፎ ደግሞ የምንሰራቸው የምግብ አይነቶች እንግዲህ የምሰራቸው ምግቦች ለእናንተ ይጠቅማሉ፣ እኔ ያወቅኳቸውን እናንተም ብታውቋቸው የሚጎዱ ነገሮች አይደሉም ብለን ጎን ለጎን ነውና እናንተም እንድታውቋቸው የምናደርገው። አስተያየታችሁን አትንሱን፣ አስተያየታችሁን ለግሱን። በእናንተ አስተያየት እኛ እንበረታለን ማለት ነው። በመቀጠል የክሬም ሾርባ ለመስራት የሚያስፈልገን አትክልቶች አሉ። የአበባ ጎመን፣ ዛሃራ ወይም ደግሞ ከርቤኔጥ ይሉታል፣ አዛሃራ ወይ ከርቤኔጥ ወይም ደግሞ የአበባ ጎመን በአማርኛችን። ነጩ፣ ይሄ ደግሞ አረንጓዴው። ነጩና አረንጓዴው ሁለቱም ያስፈልጉናል። ይሄ የፈረንጅ ቃሪያ ነው። የፈረንጅ ቃሪያ ያላችሁ ከሆነ ካላችሁ እንደዚህ መለወል በየአይነቱ አድርጉት፣ ከሌላችሁ ግን ያላችሁን ተጠቀሙ ማለት ነው። ከዛ የተፈጨ ነጭ ሽንኩርት ወይም የተወቀጠ ያስፈልገናል። ይሄ ክሬም ያስፈልገናል፣ ላዝም ግዴታ ነው ይህንን ክሬም ለመስራት የሚያስፈልገን። ከዛ እዚህ ጋር 2 ማንኪያ ዱቄት አዘጋጅቻለሁ ክሬሙን ለመስራት ማለት ነው። የሚያስፈልጉ ነገሮች ላይ ደግሞ ይሄኛው ይሄ ዋነኛው ነው። በእርግጥ ቆራርጫዋለሁ፣ አሁን እንደምታዩት እንደዚህ ቆራርጫዋለሁ። ይሄ ምንድን ነው? ስመክ ፍላይ ወይም ደግሞ ይሄ በስሱ የተቆረጠው አሳ፣ አጥንት የሌለው አሳ ማለት ነው። አሳና ይሄ ደግሞ ብሮኮል ማን ነው? ይቅርታ ብሮኮል ያልኩኝ ወደዛው አካባቢ ነው ስሙ። በነገራችን ላይ ይሄኛው ሩቢያን ነው። አሁን እዚህ ጋር ያያችሁት ሩቢያንና አሳ ነው። ሩቢያን እንግዲህ በአማርኛችን ፍቺ ትንንሽ አሳዎች ነው የሚላቸው፣ ግን አሳ አይደለም። በእኛ ሀገር ትል ነው የምንለው። በነገራችን ላይ እኔ አላውቅም ትክክለኛ ፍቺውን፣ ዲክሽነሪ ላይ ገብቼ አይቻለሁ፣ ግን ትንንሽ አሳዎች ነው የሚለው በዲክሽነሪው ፍቺ ላይ ሩቢያን ማለት ነው። ግን እዚህ ጋር እኛ ብዙ አበሾች ላይ ብዙ ምግብ አንጠቀመውም። አዲስ አበባ ላይ ግን ትልልቅ ሱፐር ማርኬቶች ላይ በነሸዋ ሱፐር ማርኬቶች ላይ አይቻለሁ። አይ እንደገና ደግሞ ትልልቅ ሀብታም ቤቶች ውስጥ ይሰራሉ ይሰራል ማለት ነው ይሄ ምግብ እና እዚህ ደግሞ ተወዳጅ ምግባቸው ነው። ይህንን ሁለቱን ጥቁር ይሄ ጥቁር ቁንዶ በርበሬ፣ ብላክ ፔፐር እና ጨው አድርጌበታል ነው። ይህንን እንደዛ አዘጋጅቻለሁ ማለት ነው። አሁን ቀጥታ እዚህ ጋር ሽንኩርት አዘጋጅቻለሁ። እንዴት እንደምንሰራ ታያላችሁ። እዚህ ጋር ብረት ድስት አዘጋጅቻለሁ። ብረት ድስቱ ላይ አሁን የማደርገው ይህንን ዝብዳ ነው። ዝብዳ አድርጌ ዱቄቱን እንዴት እንደምሰራው እናያለን ማለት ነው።
ዝብዳውን በመጀመሪያ እንደዚህ ማቅለጥ አለብን። ዝብዳው እንደምትሰሩት የሾርባ ብዛት መጠን ይለያል ማለት ነው። አሁን እኔ ትንሽ ስለሆነ የምሰራው ትንሽ ነው ያደረኩት፣ የሩብ ግማሽ ነው። ራሱ የተገዛው ትንሹ ስለሆነ የሱን ግማሽ ነው ያደረኩት። እናንተ ግን ዱቄታችሁ ይወስነዋል። ዱቄት ብዙ ከሆነ የምታደርጉት ዱቄቱ በዛ ካለ ዝብዳውን በዛ ማለት አለበት ማለት ነው። ቅቤው ማለት ነው፣ ቅቤው በዛ ማለት አለበት። እንግዲህ አረብኛና አማርኛ እየቀላቀልኩ ነው የማወራው፣ በጣም ይቅርታ። ብዙዎቻችሁ አረብ ሀገር ላይ ያላችሁ ይህንን ፕሮግራም የምትከታተሉ ስለሆናችሁ ነው፣ ያው እናንተ ይገባችኋል። በሌላ ሀገር ላይ ያሉት ደግሞ ያው በአማርኛችን እንዲገባቸው በማለት ነው ማለት ነው። አሁን እዚህ ጋር ቀለጥ ብሏል። ዱቄቱን ጨምረዋለሁ ማለት ነው። ዱቄቱን ሁሉንም ጨምረዋለሁ፣ ያው መጠኛ ስለሆነ ያወጣሁት። አያችሁ አነስ ብሎታል። መልሼ አንድ ቁራጭ ጨመርኩበት ማለት ነው፣ ምክንያቱም እንደዚህ ማነስ የለበትም። እንደዛ አድርገን ዱቄቱን በደንብ እናምሰዋለን ማለት ነው። አሁን እስካሁን በዝብዳው ነው እያሸን ያለ ነው ዱቄቱን። አያችሁ እንደዚህ ሲሆን አሁን ቀጥታ ውሃ ጨምርበታለሁ ማለት ነው። ምክንያቱም ከዚህ የበለጠ መልኩን መቀየር የለበትም። እሳቱን መቀነስ አለብን። ከዛ ውሃ ስንጨምር በዚህኛው ነው የምናማስለው፣ እንዳይጓጉልብን ማለት ነው። አንድም ጓጉሎሽ የለውም፣ ቶሎ ብሎ ተስተካከለ። ዝብዳው አነስ ብሎ የሆነ አንኳር አንኳር ከሆነባችሁ ግን እንደዚህ ውሃ በምትጨምሩበት ሰዓት ላይ ይጓጉልባችኋል ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ ዱቄቱን ስታምሱ በዝብዳ። አሁን እንደዚህ ካደረግን አብረን ምን እናበስላለን እዚህ ላይ ዛህራውን ወይም ደግሞ የአበባ ጎመኑ ነጩን እናደርጋለን ማለት ነው። እንደዛ አድርገን እሳቱን ቀነስ እናደርግለትና እናበስለዋለን። ትንሽ ብዙም እሳት የሚፈልግ አይደለም። የአበባ ጎመኑ ራሱ ዱቄቱንም አሽተናል፣ አብስለናል። ስለዚህ ውሃ ብዙ ቅጥን ሳታደርጉ ያው ዱቄቱ ትንሽ ቀጠን ማለት አለበት። እንደዚህ ነው መሆን ያለበት፣ ምክንያቱም ክሬም እንጨምርበታለን። ገና ክሬሙን አልጨመርንም። እዚህ ጋር ደግሞ ገና እያበሰልን ስለሆነ በወፍራም አይደለም የምናበስለው፣ እንደዚህ ቀጠን አድርገን ነው የምናበስለው ማለት ነው። ከዛ አብስለን እንመጣለን። እዚህ ጋር ደግሞ ሽንኩርት አለን። ሽንኩርታችንን አሁን ደግሞ መስራት እንጀምራለን ማለት ነው። ለሁለት ነው የምንሰራው ሾርባውን ማለት። እዚህ ጋር ክሬሙን እንሰራለን፣ እዚህ ጋር ሶሱን እንሰራለን። ይሄ ያሳየኋችሁን ርቧንን እና አሳውን እዚህ ጋር ነው በሽንኩርቱ የምንጠብሰው። ከዛ በኋላ መጨረሻ ላይ ነው የምንጨምረው። እንሰራለን ያሳየኋችሁን አሳና ሩቢያን እንጠብሰዋለን። ትንሽ ማለት ዘይት ዘይቶን ወይም ዘይት አዲ እንደዚህ ትንሽ ዘይት ነው የምንጨምረው። ብዙ ዘይት አንጨምረው። መጥበሻውን ኦልሬዲ ስላጋልኩት ይሄ ነው።
እንደዚህ ገልበጥ ገልበጥ ካደረግነው ብዙ እንዲበስል ስላልሆነ አላማችን፣ ቶሎ ደግሞ ስለሚበስልም ቶሎ ነው የሚበስለው። ግን ከዚህ ካቆየነው ደግሞ የመገንተር ባህሪ ነው ያለው። መጥበሻችንን ጋል አድርገን እንደዚህ ገልበጥ ገልበጥ ካደረግነው በቂ ነው ማለት ነው። አሁን እዚሁ መጥበሻችን ላይ ደግሞ ሽንኩርታችንን እናደርጋለን። ሽንኩርት ብዙ አይደለም የምናደርገው፣ ትንሽ ነው። እዚህም ላይ ትንሽ ዘይት ዘይቱን ጨመር እናደርግበታለን፣ በጣም ትንሽ። እናንተ ደግሞ ያው ዘይታዲ ትንሽ፣ ግን በጣም ትንሽ ነው የምትጠቀሙት። እዚህ ጋር ኦልሬዲ ለምን እዛኛው ላይ ዝብድ አለው ቅቤ አለው፣ ስለዚህ ቅባት አያስፈልገውም ተጨማሪ ቅባት ማለት ነው። ግን ሽንኩርቱን በደረቅ መጥበስ ስለማትችሉ ብቻ ትንሽ ትጨምርበታላችሁ። እዚህ ጋር ደግሞ አያችሁ ሾርባችን እንዴት እንደሆነ እንዴት እንደምትላ። በቃ አሁን ይሄ በጣም ቆንጆ ሆኖ እየበሰለ ነው። ከለሩ በጣም ነው የሚያምረው፣ ነጭ ነው። አሁን እዚህ ላይ ክሬሙን መጨመር እንችላለን ማለት ነው። ኦልሬዲ በቀዋል፣ ክሬሙን እንጨምራለን። ይኸው እንደዚህ አድርገን ከሽንኩርቱ ጋር ብሮኮሊ፣ እንደገና ደግሞ ነጭ ሽንኩርቱን አሁን ነጭ ሽንኩርቱን ጨምር ያለሁኝ፣ ቆንዶ በርበሬ ጨምር ያለው እና እንደዛ አድርጌ ያለው። በቃ አሁን እዚህ ጋር ይሄ አረንጓዴው እንደዛው አረንጓዴ ነው መሆን ያለበት፣ መሞት የለበትም ከዚህ በላይ የበለጠ በስሎ ማለት ነው። የምትጨምሩት ማጂ፣ ቆንዶ በርበሬና ይሄ ማጂ ነጩ ማለት ነው። እሱን ብቻ ነው የምትጨምሩት፣ ሌላ የምትጨምሩት ነገር የለም። ክሬሙ ላይም እንደዛው በቃ ክሬሙ ላይ ጨው ብቻ ነው የሚጨመረው። ጨው እንዳይበዛባችሁ በጥንቃቄ ትንሽ ጨምሩ፣ ምክንያቱም ማጂው ነጩ ማጂ ጨውነት አለው። እንደገና ቴስቱ እንዳይነጥቃችሁ፣ የማጂው ቴስት ገኖ እንዳይወጣ እሱን መጠናችሁን ጥንቃቄ አድርጉ። ከዛ እንደዛ አድርገን እናበስላለን። አሁን ኦልሬዲ እያያችሁት ነው። በቃ ከዚህ መቅጠንም የለበትም፣ ከዚህም ደግሞ መወፈር የለበትም። ያኛውን ደግሞ እዚህ ላይ አሁን ስንጨምረው ወፈር ይላል ማለት ነው። አሁን ይሄኛውን ጨርሰናል። እንደዛ አድርገን እዛ ጋር ያለውም አልቋል። ኦልሬዲ እንጨምራለን አብረን አያችሁት። እንደዛ አድርግና በጣም የሚጣፍጥ ግሩም የሆነ ሾርባ ነው። በነገራችን ላይ እንደዛ አድርጋችሁ እዚህ ላይ ምን አሁን ምን ታደርጉታላችሁ? ከዝበራ ወይም ደግሞ በቅዱንስ ፐርስል የሚባለውን እንደዚህ ትነሰንሱበታላችሁ ማለት ነው። ያችሁት እንደዚህ እንዴት የሚያምር እንደዚህ ነው። አንደኛ በጣም ነው የሚያምረው፣ ሁለተኛ ቴስቱ ደግሞ በጣም ግሩም ነው። ያው ጾም ነው፣ ክሬሙ አሳውም ሁሉም የጾም ሾርባ ነው እና ይሄንን ይመስላል። እንደዛ አድርገን ክድን አድርገን ደግሞ ትንሽ እናበስሏለን። እሳት በጣም ቀንስለት፣ ምክንያቱም እሳቱ ካልተቀነሰ እንትን ይላል፣ ቂጡ የመያዝ ባህሪ አለው። ይሄው እንደዚህ ሀያችሁ ከፈላ እንደዚህ ከሆነ በቂ ነው። እንዘጋለታለን እሳቱን ማለት ነው። ከዛ እናቀርባለን። ይሄው እንግዲህ እንደምታዩት ይሄ እየሰራ ነው የክሬም ሾርባ ነው። በጣም እጅግ ጣፋጭ የሆነ ሾርባ ነው። እንግዲህ ይህንን አሰራሩን አብረን የሰራ ነው። ሁላችሁም ደግሞ ሰርታችሁ ቀመሱት፣ ትወዱታላችሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰባችን ሁኑ።
አስተያየታችሁን በኮሜንት ላይ አስቀምጡልን። ያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። እግዚአብሔር እንግዲህ ከምናየው ከምንሰማው ክፉና አሰቃቂ በሽታ ሁሉ ወገናችንን፣ ህዝባችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን። ሀገር ሰላም